ዛሬ እንዴት በስልካችን የሚገርም እና ደሞ ጥርት ያለ ፕሮፌሽናል የሆነ ቪዲዮ እንዴት እንደምንቀርጽ አሳያችኋለሁ። ተከታተሉ። ታዲያ እንዴት ነው በስልካችን የሚገርም ፎቶ ወይም ቪዲዮ መቅረጽ የምንችለው ልትሉኝ ትችላላችሁ። ዛሬ አምስት ነገሮችን አሳያችኋለሁ። እነሱን ተጠቅማችሁ እናንተም ቆንጆ ቪዲዮ እንደምቀርጹ ተስፋ አደርጋለሁኝ። አብረን እንቀጥል ማለት ነው። ምንም ነገር ከማድረጋችን በፊት ቪዲዮ ከመቅረጻችን በፊት ወይም ፎቶ ከማንሳታችን በፊት የካሜራችንን ሴቲንግ ማስተካከል አለብን። ካሜራችን መቅረጽ የሚችለው ሃይስት ኳሊቲውን እሱን ማስተካከል አለብን። እኔ የምጠቀመው አይፎን 14 ነው። የምጠቀመው ሴቲንግ 4K 60 ፍሬም ፐር ሰከንድ ነው። ሁለተኛው አስፈላጊና በጣም ጠቃሚ የሆነው ምንድነው? እጃችሁን ስቴብላይዝ ማድረግ። እጃችሁ በጣም የሚንቀጠቀጥ ከሆነ እንደዚህ አይነት ስቴብላይዘር ያስፈልጋችኋል። ስለዚህ ስሙዝ የሆነ ቪዲዮ ይኖራችኋል ማለት ነው። ይሄ DJI Osmo 3 ነው። ወይም ደግሞ ካሜራችሁ የሚቀመጥበት ይሄን አይፎን ቀጥ አድርጎ የሚይዘው ነገር ያስፈልጋችኋል ማለት ነው። ይሄኛው ስቴብላይዝ ሳታረጉ ዝም ብላችሁ ስቴብላይዝ አርጋችሁት ደግሞ እንደዚህ ነው። የኒንጃ ዎክ ማለት ነው። ቀስ ብለን የኒንጃ ዎክ፣ ከዛ ፑሽ ፎርዋርድ። ብዙ ጊዜ ብዙ ሰዎች የሚቀርጹት አይ ሌቭል አድርገው ነው እንደዚህ የሚቀርጹት። ግን አንዳንድ ጊዜ ዝቅ ስንል ሌላ አይነት ፐርስፔክቲቭ ይኖረናል። ስለዚህ የሶስተኛው ነጥብ ምንድን ነው? ከአይ ሌቭል ወጥተን ዝቅ ብለን መቅረጽ እንጀምር። ቀደም ሳልነግራችሁ መቅረጽ ከመጀመራችሁ በፊት የካሜራችሁን ሴቲንግ ሎክ ማድረግ አለባችሁ። ሴቲንጉን ብቻ ሳይሆን ዋይት ባላንስ ወይም ደግሞ ፎከሳችሁን ስክሪኑን በመጫን ሎንግ ፕሬስ በማድረግ ሎክ ማድረግ አለባችሁ። ሞባይሌን እንዳለ ነው ያደቀኩት ከኋላ ግን ካሜራውንም አሉ ነው ድግነቱ። እንቀጥላለን ማለት ነው ስራችንን። ምንድን ነበር እያልኳቸው የነበረው? ሎክ ማድረግ አለባችሁ ሴቲንጉን። እዚህ ጋር ተጫምታላችሁ። ኤክስፖዠራችሁን ሀይ ማድረግ ካለባችሁ ሀይ ታደረጋላችሁ፣ ሎ ማድረግ ካለባችሁ ሎ ታደረጋላችሁ ማለት ነው። ሌላው ኤክስፐሪመንት አድርጉ በካሜራ ኮምፖዚሽናችሁ ማለት ነው። አንግላችሁ፣ ፍሬማችሁን ኤክስፐሪመንት አድርጉ። በየጊዜው ተለማመዱ። ምክንያቱም ያ ምን ይፈጥራል? ቆንጆ የሆነ ቪዥዋል ኢፌክት ይፈጥራል ማለት ነው። ስለዚህ የካሜራ ኮምፖዚሽናችሁን፣ አንግላችሁን እና ደግሞ ፍሬማችሁን መለማመዳችሁን አትርሱ በየጊዜው ማለት ነው። አሁን እንደምታዩት ከኋላ ትልቅ ቸርች አለ። እሱን እንዴት አድርጌ እኔ እንደምቀርጽ አሳያችኋለሁ። ሌላ ሰው ደግሞ ወይም ኮምፖዚሽን የማያውቅ ሰው ደግሞ እንዴት አድርጎ እንደሚቀርጽ አሳያችኋለሁ ማለት ነው። ዘር ምጭት ስትቀርጽና እኔ ስቀርጽ እንዴት እንደሆነ አሳያችኋለሁ። ሶ አሁን ቻርጅ እየቀረጸች ነው። ያው ኮምፖዚሽን የለም፣ ሁሉንም ነው የምቀርጸው ማለት ነው። እኔ የምቀርጸው አንድ ቦታ ነው ኮንሰንትሬት የማደርገው። ከዛ በኋላ ቀስ እያልኩ ሙቭ አደርጋለሁ ማለት ነው። ሌላው ፎርግራውንድ እና ባክግራውንድ ብትጠቀሙ ደግሞ ሞር ኮምፖዚሽናችሁን ያሳምረዋል ማለት ነው። አሁን የቅድሙ ምንም አይነት ፎርግራውንድ የለውም። አሁን ደግሞ ማሳያችሁ ፎርግራውንድ ያለው ቪዲዮ ነው ማለት ነው። ለዛ ምን እጠቀማለሁኝ? ይህንን ዛፍ እጠቀማለሁኝ።
ከዛ በኋላ ቸርቹን ሪቪል አረጋለሁ ማለት ነው ዛፉን ተጠቅሜ። እነዚህን ሁላ ተጠቅማችሁ እስካሁን ድረስ ቆንጆ ቪዲዮ ማታገኙ ከሆነ ችግሩ የኔ ነው ማለት ነው። ኢቨን ይህንን ካሜራዬን ሁላ ሰብሬ ማለት ነው። ሌላው ኮምፖዚሽናችንን ሞር የምናስተካክልበት መንገድ አንዱ ምንድን ነው? ሩል ኦፍ ሰርድ መጠቀም ነው። እነዚህን የካሜራ ግሪዶቹን ኦን ማድረግ፣ ከዛ በኋላ ሶስት ላይኖች ኢንተርሴክት የሚያደርጉበት ቦታ ላይ ፍሬማችሁን ማስቀመጥ ማለት ነው። ይሄ ብሪጁ አይታችሁት እንደሆነ ሁለቱ ኢንተርሴክት የሚያደርገው ፖይንት ላይ ነው ያለው። ከዛ ሊድ ያደርጋል ማለት ነው ወደ ሴንተር። እና ደግሞ እዛ ጋር የምታዩትን አሁን ለምሳሌ ሜን ሰብጀክታችሁ እዛ ጋር ያለው ቢውልዲንግ ከሆነ ኢቨን መሀል ላይ እንደዚህ ማድረግ ትችላላችሁ፣ ወይም ደግሞ እዚኛው ፖይንት ላይ እንደዚህ ማድረግ ትችላላችሁ ማለት ነው። ወይም ደግሞ ቀጥታ እዚኛው ፖይንት ላይ እንዲህ ማድረግ ትችላላችሁ። ያ ምን ይፈጥራል? ሲኒማቲክ የሆነ ሉክ ይኖረዋል ማለት ነው። ወደ አራተኛው ስንገባ፣ አራተኛው ምንድን ነው? ካሜራ ሙቭመንታችሁን ወይም ደግሞ አንድ ነገር ላይ ካሜራችሁን ፎከስ ማድረግ። እንደምታዩት እዚህ ጋር የእምዬ ማርያም ሐውልት አለ፣ እዛ ጋር ደግሞ ቸርች አለ፣ እዛ ጋር መስቀሉ አለ። ፎከስ ማድረግ ያለብን መጀመሪያ አንድ ነገር ላይ ነው። ይሄ ዘር መጭት እንዴት እንደምቀርጽ ነው። ፕሮፌሽናል ቪዲዮግራፈር ደግሞ እንዴት እንደሚቀርጽ ላሳያችሁ። እስካሁን ድረስ የነገርኳችሁን አፕ ላይ ያደርግ ያለሁት በነገራችን ላይ አምስተኛው ምንድነው? ቪዲዮአችሁ ውስጥ ሙቭመንት ጨምሩበት፣ እንቅስቃሴ ጨምሩበት። እስክስታም ይመታ ሊሆን ይችላል፣ ወይም ደግሞ የሚዘምርም ሰው ሊሆን ይችላል፣ ወይም ደግሞ መኪና ሲያልፍ ሊሆን ይችላል። ብቻ የተለያየ እንቅስቃሴ ቪዲዮ ውስጥ ጨምሩበት ማለት ነው። የተለየ ሎኬሽን ላይ እንሂድና እሱን ደግሞ እናያለን ማለት ነው። ሌላ ስድስተኛ ፖይንት ነግራችኋለሁኝ። አምስት ነበረ፣ ስድስተኛ ፖይንት ነግራችሁና ይህንም ቪዲዮ እንዘግዋለን ማለት ነው። ምክንያቱም እኔ በቅዝቃዜ ልሞት። ሞሽን መጠቀም አለብን ያልኩት ምንድን ነው? የመጀመሪያው ታይም ላፕስ ሊሆን ይችላል፣ ወይም ደግሞ መኪና ሲያልፍ ሊሆን ይችላል። እና እዚህ ጋር እንደምታዩት መኪና ያልፋል፣ ባስ ምናምን። ያንም ሞመንት ተጠቅሜ ቆንጆ የሆነ እንቅስቃሴ ያለው ቪዲዮ ይኖረኛል ማለት ነው። አብረን እንመልከት። አሁን ባሱ መጥቷል፣ ግን ትራፊክ ላይት ላይ ቆሟል። ኦልሞስት ሌየር ነበረ። ከመጣ ይቀር ልጠቀመውና እንጨርሳለን ማለት ነው። ብዙ ጊዜ ዝቅ ስትሉ ነው የባስ ወይም ደግሞ የሲቲ ቪዲዮ ቆንጆ ቪዲዮ የሚኖራችሁ። እና አሁን ባሱ እዚህ ጋር ይመጣል። ብዙ ጊዜ ይደብራል ሰዎች ስለሚኖሩ፣ ግን በተቻለ መጠን ቶሎ ብዬ እቀርጻለሁኝ ማለት ነው። አሁን ከመነሳቱ በፊት ጀምረዋለሁ፣ ከዛ እከተለዋለሁ ማለት ነው። ኒንጃ ዎክ ቪዲዮቹን አይታችሁ እንደወደዳችሁ ተስፋ አደርጋለሁ። በሌላ ቪዲዮ ተመልሼ እስከምመጣ እኔ ጌት ፎቶግራፊ እዚህ ጋር ቆማለሁ። መልካም ጊዜ፣ መልካም ቆይታ። እግዚአብሔር ኢትዮጵያን ይባርክ። ወዳችኋለሁ። ቻው።